ሶስቷ ፊደል ምሰሶ ናት። የዓለም ምሰሶ ናት። ዓለም በነፋስ አውታር ተይዞ አራቱ አቅጣጫ አራቱ ሀያላን ነፋሳት ይላቸዋል። ሀያላን ነፋሳት አራቱ አቅጣጫ ወጥረው ይዘውት እንደሚኖሩት ዓለም የምትኖረው ምንም እንኳን የተለያየ ግጭት ቢኖርም ትንሽ ሰላም ስላለ ሰላም ከአንድ ቦታ ሰላም ቢጠፋ አንድ ቦታ ሰላም አይጠፋም። በሙሉ ሰላም ከጠፋ ግን ዓለም መኖር አትችልም። አራቱ ነፋሳት በዕለተ ምጽአት ሁላቸውም ሲጠፉ ዓለም እንደምትጠፋ ሁሉ ሰላም በሙሉ ከጠፋ አስቸጋሪ ነው። ለምሳሌ እዚህ የመጣነው ኩዌት ሰላም ስለሆነ፣ ኩዌት ሰላም ካልሆነ እዚህ መስራት አይቻልም፣ መምጣት አይቻልም፣ ማስቀደስ አይቻልም። ሰላም ለሁላችን ይሆናል። ስለዚህ ስለ ሰላም መጸለይ ያስፈልጋል። አንዳንድ ጊዜ ስለ ጦርነት ሲወራ እነ ፌስቡክ ተራራው ላይ ምሽጋቸው ፌስቡክ ላይ ያሉ ሰዎች ለመጀመር በማን ስም ነው? በሰይጣን ስም ነው እንጂ በአብ ወልድ በመንፈስ ቅዱስ ስም አይባልም አይባልም። ለመጀመር ይላል ሽመል ለመጀመር ሁሉም ጆሮውን አቁሞ ስለ ሰላም ሳይሆን ስለ ሁከት፣ ስለ ብጥብጥና ስለ ጦርነት ያወራል። ግን ያ የሚያወራው ከፌስቡክ ውስጥ የተመሸገ ጦርነት ላይ የሌለ ሰው እናቶቻችን ነው የሚሰቃዩ። ፊታቸውን ተመልከቷቸው እስቲ እናቶቻችን ተፈናቅለው ያሉ በተለያየ ቦታ ከምዕራብ እስከ ምስራቅ፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያሉ የተፈናቀሉ እናቶች፣ በችግር ውስጥ ያሉ እናቶችን እስቲ ተመልከቷቸው። አንድ ቀን እኮ ቤታችሁን እኮ ለቃችሁ ስትሰሩ ምን ያህል መከራ አለ። ሰላም በማጣት አሁን ደግሞ እየተጎሰመ ነው። በሀገረ ስብከታችንም ሁሉም ህዝበ ክርስቲያን እንዲጸልይ ጸሎት ታውጇል። ሁላችሁም በቤታችሁ ዛሬ ህዳ የለም እንትኑ ያው ዘመነ ትንሣኤ ስለሆነ ጾም አይሰጥም፣ ስግደት አይሰጥም፣ ጸሎት ብቻ ነው የሚጸለየው። በየቤታችሁ እግዚአብሔርን ለምኑ። ማለትም እነዚህ የፌስቡክ ጦርተኞች እየቆሰቆሱ ጦርነት ገብተን አሁን ደግሞ የበለጠ ከዚያ ደግሞ የበፊቱ ሳያገግል የበፊቱ እዱ የተቆረጠ አይኑ የመረጠ የተፈናቀለ ብዙ መልቶ አሁን ደግሞ ሌላ ጦርነት እንዳይመጣ መቼም እንደምታውቁት ለሌሎች አይሞቱ ወደሌሎች እኮ አይሞቱ። ይህን የጦርነትን የሚመሩ ሰዎች እኮ አልፎ አልፎ ካልሆነ በስተቀር አይሞቱ። ጦርነት የሚጎስሙም አይመቱ። የዛሬ 40 ዓመት ጦርነት ሲጎስሙ የነበሩ ሰዎች ዛሬ አሉ። የዛሬ 50-60 ዓመት የነበሩ ሰዎች ልጆቻቸውን በተለያየ ሀገር አስቀምጠው በግራም በቀኝም ገደገል ያለ የባለስልጣን ልጆች አይደሉ። የሚሞተው የድሃ ልጅ ነው። ለዚህ ለድሃ ልጅ መጸለይ ያስፈልጋል። የእነሱ ልጆች ማየት አሉ። በለው እያሉ ጦርነት የሚያውጁት በወዲህም በወዲያም የእነዚያ ልጆች ናቸው፣ የባለስልጣን ልጆች ናቸው። ባህር ዳር የሚቀመጥ፣ መቀሌ የሚቀመጥ፣ አዲስ አበባ የሚቀመጥ ገና ጦርነቱ ሲፋፋም ልጆች ውጭ ነው የሚሄዱት። ሁሉ የባለስልጣኖች የሚያልቀው ማን ልጅ ነው? የድሃ ልጅ ነው የሚያልቀው። 200-300 ሺህ ሰው እኳ አልቋላሉ። ገና እኮ እናቶች እኮ ልጆቻቸውን አልተረዱም። ቢረዱም እንደሚፈጠርታቃለ ያ ሳይሆን አሁን ደግሞ ጦርነት ሊጀመር ዋዜማ ላይ ብቻ ሳይሆን ጫፍ ላይ ያለ ይህ ጦርነት እንዲበርድ ሁላችንም መጸለይ ያስፈልጋል። ስለነበረ ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ስባት እግዚአብሔር ወራችን ግን ወደ ወስተሩ ክቡር ይቆየል Yeah.
እኔ በመሰከረሻለ ተፋመጋዳም ይፈነገባለ